እጆቻችሁን አንሱ፣ እጆቻችሁን አንሱ። ኢየስ ዛሬ አንድ ሰው በላዩ ላይ ያለውን ቀንበር ሰባብሮ ይሄዳል። ዛሬ አንድ ሰው ከላዩ ላይ ድንጋይ ይንከባለልለታል። ዛሬ አንድ ሰው እግዚአብሔር አምላክ ታላቅ ነገር ያደርግለታል። አሜን። መዝገብ ይገለጣል። ዛሬ መዝገብ ይታያል፣ ይታያል፣ ይታይልሃል። የጮክበት የጮሽበት ነገር ይታያል። ዛሬ እግዚአብሔር ያየዋል። አሜን። እጆች ብቻ ይነሱ። አምናለሁ፣ አምናለሁ። የደረቀ ነገር አለት ነገር ቢታየኝም አምናለሁ የሚል ሰው ብቻ እጆቹን ያነሳል። መንፈሳችሁን ወደ እግዚአብሔር እያፈሰሳችሁ በጠራራ ፀሐይ ደመናም ሳይታይ ደመናም ሳይታይ ደመናም ሳይታይ መንጭና ፈለቀ ጌታ ካለቱ ላይ ኦሆ ጌታ ካለቱ ላይ ጌታ ካለቱ ላይ እኔ ምስክር ነኝ ካለቱ ጠጥቼ ካለቱ ጠጥቼ ካለቱ ጠጥቼ ዘመኑ የኔ ነው እላለሁኝ ዛሬ ኦሆ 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 እላለሁኝ ዛሬ። እጆቻችሁን አንሱ፣ አይኖቻችሁን ጨፍኑ። ይህ አምልኮ ነው። የሚታይ ነገር የለም። አሁን አይኖቻችሁን ጨፍኑና እጆቻችሁን አንስታችሁ ቅዱስ የሆነውን እግዚአብሔርን አምልኮ። ተረጋጋው ቅባቱ ሲመጣ ተረጋጋው ተረጋጋው መንፈሱ ሲነካ ተረጋጋ። አቤት ኢየሱስ አመለጥኩ ጌጥየን ሰምቼ አመለጥኩ አመለጥኩ ውድየን ሰምቼ ዘመኑ የኔ ነው የመከናወን ዘመኑ የድል ነው የመከናወን። እጆቻችሁን አንሱ፣ መዝገብሽ ይገለጣል ዛሬ። ከዚህ በኋላ አታለቅሽም። እጆችሽን አንሺ፣ የሚሰራ አምላክ እዚህ አለ። እጆቻችሁን አንሱ። ዘመኑ የድል ነው የመከናወን ዘመኑ የድል ነው የመከናወን። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር አለ፣ እግዚአብሔር አለ። ዛሬ የአንድ ሰው መዝገብ ይገለጣል። ዛሬ ኢየሱስ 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 ሃሌሉያ ሃሌሉያ። የኔ ናርዶ የኔ ቤዛ በመዓዛ ልቤን ገዛ። ያንን ሜዳ ተመልክቼ ተቀጠልኩት ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን ሜዳ ተመልክቼ
ታክም ያለው በመስቀል ታክም ያለው የኔን አርዶስ የኔ ቤዛ በመዓዛ ልቤን ገዛ ያኔን መዳ ተመልክቼ ተከተልኩ። እጆቻችሁን አንሱላቸው። ሃሌሉያ ሃሌሉያ። እጆችን ንሱ። አይኖቻችሁን ጨፍኑ። የእግዚአብሔር መንፈስ በኃይል በዚህ አለ። ኦ ኢየሱስ ስም ይባረክ። ኢየሱስ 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 ግሎሪ ግሎሪ። ውዴን በል ሸለማቴ ቤቴም ያንተ ነው ሰውነቴ ደለደልክልኝ ያኔን ጋራ ኦ እንዳልክ እንዳ ያላንተ መኖር ጌታ ሆይ ፍቅር ሰይ ሰይ ሕግ ነውና ያፈ አቤት ኢየሱስ ማትለው እልልታ ያለው ሰው ሰይ ጌታ አቤት ኢየሱስ ዛሬ ለአንድ ሰው የሳቅ ቀን ይሆናል። እጆቻችሁን አንሱ። አይኖቻችሁን ጨፍኑ። ኢየሱስ ሃሌሉያ ሃሌሉያ። ኢየሱስ አቤቱ የፍቅርህን ቤት ማደሪያህ ወደድኩ በህልውና አልውት በህልውና ውስመሆ ይመረጣ ከማር ወለላ ይልቅ ይጣፍታ። እጆቻችሁን አንሱ። አቤቱ የክብርህን ቤት ማደሪያህ ወደድኩ ከምንም በላይ አልውት በህልውና ውስጥ መሆን ይመረጣል ከማር ወለላ ይልቅ ይጣፍጣል። እጆቻችሁን አንሱ። እግዚአብሔርን ህልውና እያስባችሁ እጆቻችሁን አንስታችሁ የመጨረሻ እግዚአብሔር ህልውና በዚህ አለ። አቤቱ በህልውና መሆን ይመረጣል ከማር ወለላ ይልቅ ይጣፍጣ ስምጭ ምኖ ፈልጋለ የኔ እርካታ ያንተ ከበሉ ላይላዩን መሄድ ይቅርበኝና ይስጠሚ ወቴ በህልውና ይስጠሚ ወቴ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እስኪ ሙላይ በሉት። ሙላይ ተቆጣጠር ሌላ ህይወት አይኑ
ላይ ሌላ ህይወት አለ ሙራይ ተቆጣጥረ ሌላ ህይወት አለ ሙራይ ቸቻችሁን አንሱና መንፈስ ቅዱስ በህይወታችሁ ዛሬ አዲስ ነገር እንዲያደርግ ጋብዙት ሁላችሁ ማይ ጋድ ለጌታ ምን ይከፈለዋል? ለእግዚአብሔር የሚከፈል ነገር የለም። የሚከፈል ነገር የለም። ጭብጨባ ያለው ሰው ይከፈለው። እስቲ ደማቅ ለልታ የመጨረሻ ለጌታ እሰይ I feel proud. አሜን። ክብር ለጌታ ይሁን። አሜን።